يا دبوي توبيا كلل يا استدارنا يا بوليتيكا ما كلوا ولا يتسودو كتما يا ترانسبورتنا لوجيستكس مينستر يا هاي اسراس دست بجتامت يا سدست ورات كدافة اسم جمجمة هجرك في سكتر غباي يا استنا قدش تجنيالج مينسترون دكتور على مسمين جمرو يا تلايو كفتنيا يسرالا فيوش بمدركو تدموال بمدركو من منان قار قداش تنسو تمزجن تسفاي بسلك يا مينا جرانالو የትራንስፖርትና ሎጂስቲክስ ሚኒስቴር የ2016 ዓመተ ምህረት የ6 ወራት እቅድ አፈጻጸም አግራቀፊ ሴክተር ጉባኤ የደቡብ ኢትዮጵያ ክልል የአስተዳደርና ፖለቲካ ማዕከል በሆነችው ወላይታ ሶዶ ከተማ ያካሄደ ይገኛል። የጉባኤው ዋና ዓላማ የሚኒስቴር መስሪያ ቤቱን የ6 ወር አፈጻጸም ያለበትን ደረጃ ገምግሞ ቀጣይ እቅዱን ይበልጥ ስኬታማ ለማድረግ አቅጣጫ ማስቀመጥና መግባባትን መፍጠር እንደሆነ በመድረኩም ተመላክቷል። በመድረኩ የእንኳን ደህና መጣችሁ መልእክት ያስተላልፉት የወላይታ ዞን ዋና አስተዳዳሪ አቶ ሳሙኤል ፎላ እንግዶች ለኑሮና ለንግድ ስራ ምቹ ወደ ሆነችው ወላይታ ሶዶ ከተማ እንኳን ደህና መጣችሁ ሲሉ ተደምጠዋል። የሀገሪቱን ኢኮኖሚ ለማሳደግ ቁልፍ ሚና የሚጫወተው የባህር በር ጥያቄ እልባት ወደሚያገኝበት ምዕራፍ በደረሰበት ጊዜ ጉባኤ በወላይታ ሶዶ ከተማ መካሄዱ ጉባኤውን ለየት ያደርገዋል ሲሉ ተደምጠዋል። የትራንስፖርትና ሎጂስቲክስ ልማት ዘርፍ መንግስት ያዘውን የልማት ውጥን ለማሳካት ያንበሳውን ድርሻ ከሚይዙ የልማት ዘርፎች መካከል ዋነኛው መሆኑን ይገልጹት የዞኑ ዋና አስተዳዳሪ የዘርፉን ኢኮኖሚ የሚያሳልጡ የልማት አማራጮች በዞንና በከተማ ደረጃ መገኘታቸውን ጠቅሰዋል። በጉባኤው ማስጀመሪያ ላይ የተገኙት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በኩላቸው ሚኒስቴር መስሪያ ቤቱ የክልሉን የፖለቲካና የአስተዳደር ማዕከል እንዲሁም የዳሞታ ጸዳልና በታታሪ ህዝቦቿ ወደምትታወቀው የፍቅር ከተማ መርጠው ስለመጡ ሚኒስቴር መስሪያ ቤቱን አመስግነዋል። የክልሉ መንግስት ብልጽግናን ለማረጋገጥ በሚደረገው ጥረት ውስጥ የበኩሉን ድርሻ ለመወጣት በመደመር በመፍጠርና በመስተንሳቤ እየሰራ መሆኑንም እስነስተዳድሩ ተናግረዋል። ክልሉ በርካታ የኤክስፖርት ምርቶች ያሉበት ከተማ መሆኑን የገለጹት ርዕሰ መስተዳድሩ ካለው ጸጋ የሚፈልገውን ውጤት ለማግኘት ሰላም ቀዳሚው ተግባር ስለሆነ በክልሉ ሰላምን ለማስፈን የተሰራው ስራ ውጤት መታጀጉንም ገልጸዋል። ትራንስፖርትና ሎጂስቲክስ ለብልጽግና የጀርባ አጥንት መሆኑን ገልጸው ጉባኤው የተካሄደው በወሳኝ ጊዜ እንደሆነም ጠቁመዋል። በክልሉ ያለው ምርት ወደሚፈለገው ገበያ በአግባቡ እንዲደርስ ዘርፉ የሚጫወተው ሚና ቀላል ባለመሆኑ ለስኬታማነቱ በቅንጅት መስራት ያስፈልጋል ሲሉም አስምረውበታል። መድረኩን በተጀመሩት የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ስሜ አካባቢው ተሰያዩት የሰላም ሁኔታ ለሌሎች አካባቢዎች ተመክሮ ሊሆን እንደሚችል ትምህርት የወሰድንበት ነው ሲሉ ተናግረዋል። ህዝቡ እንግዳ ተቀባይ ባህል ባሻገር በክልሉ ያለው ጸጋ አስደማሚ መሆኑን ገልጸው ትራንስፖርትና ሎጂስቲክስ ለሁሉም ሴክተር የተጣለት አስቻይ ደም ስር መሆኑን ያ የክልሉ ስንዞር ብልጽግናን ለማረጋገጥ የሚረዱ ነገሮችን እያገኘ ነው ሲሉም ተናግረዋል። በጉባኤው በህዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካን ጨምሮ የቢሮ ኃላፊዎችና የተጠሪ ተቋማት ኃላፊዎች በመሳተፍ ላይ ይገኛሉ። ተመልካቾች ለስካሁን ያለን ይህንን ይመስላል። በተጨማሪ የዜና ወጃ ሰዓታችን ሌሎች ዝርዝሮችን ይዘን የምንመለስ ይሆናል። ለአሁኑ ለወላይታ ቴሌቪዥን ከወላይታ ሶዶ ከተማ ለተጠናቀረው ዘገባ ተመስገን ተስፋዬ። ከግብረሰናይ ድርጅቶች ጋር በቅንጅት በመስራት ጧሪ ያጡ አረጋውያንንና ጎዳና ላይ ወደቁ ህጻናትን ቁጥር ለመቀነስ እንደሚሰራ የወላይታ ሶዶ ከተማ አስተዳደር ከንቲባ አቶ ጀገናይዛ ተናገሩ። አናስሞስ ያረጋውያንና ህጻናት መርጃ ማዕከል አቅም ከቷቸው ከሰው እጅ የወደቁትን በመደገፍ ለሚያደርገው ድጋፍና እንክብካቤ የከተማ አስተዳደሩና ድጋፍ የሚደረግላቸው አረጋውያን አመስግነዋል። የማከሉ አቅም እንዲጎለብትና በመመሪያ የተደገፈ አገልግሎት እንዲሰጥ የሚጠበቅብኝን ሁሉ አደርጋለሁ ያለው ደግሞ የወላይታ ዞን የሰራተኛና ማህበራዊ ጉዳይ መምሪያ ነው። አለማየው አልቶ ተጨማሪ ያለው ሪሚስቶ ከፍ ያለ እንጀራ ይስጠው።
አናሲሞስ የአረጋውያንና ህፃናት መርጃ ማዕከል የተለያዩ የከተማና የዞን አመራሮች የቦርድ አባላትና ሌሎች አካላት በተገኙበት ተመርቆ ስራ ጀምሯል። በወላይታ ሶዶ ከተማ የሚገኙ ጎዳና ላይ የወደቁ ህፃናትና አረጋውያን ቁጥር ለመቀነስ እንደ አናሲሞስ የአረጋውያንና የህፃናት መርጃ ማዕከል ያሉ ግብረሰናይ ድርጅቶች ጋር መስራት ችግሩን በዘላቂነት ለመፍታት እንደሚያስችል ተስፋ ተጥሎበታል። የህጋዊ አካልነት የተሰጠው የአረጋውያንና ህፃናት መርጃ ማዕከል ከወላይታ ዞን ሰራተኞችና ማህበራዊ ጉዳይ መምሪያ ጋር በትብብር የሚሰራ ተቋም ነው። በመንገድ ዳር ላይ ያሉ ህፃናትን በብዛት እንመለከታለን። እነዚሁም ደግሞ ድጋፍ የሚፈልጉ አረጋውያንም ቁጥር ትንሽ አይደለም። ስለዚህ አሁን አናሲሞስ የጀመራቸው ስራዎችን በዚህ ማዕከል ዛሬ ስናስመርቅ የነኝ ችግር በወሳኝ መልክ ተጋግዘን እንፈታለን ብለን እንጠብቃለን። እነዚህ ሃይማኖት፣ እድሜ፣ ዘር፣ ብሔር፣ ዘረኝነት ምናም አይወክላቸው። ሰውን ለመርዳት ሰው መሆን ብቻ ስለሚያስፈልግ ሰው መሆናቸውን ሴሌክት አድርገን ከማህበራዊ ሰራተኛና ማህበራዊ ጉዳዮች ጋር ከነሱ ጋር ተጻጽፈን ተያይዘን በውል በሽታ ቢኖርባቸው ሳም ሌላ ነገር ቢኖርባቸው ሁሉ ያለውን ነገር ሁሉ ጽፈን ሙሉ ዶክመንታቸውን ይዘን ነው ወደዚህ የመጣ ነው። ሶስት አራት ቦታ ዞረዋል። ስለዚህ እነዚህ ሰዎች በመጡ ጊዜ እውነታችን ነው እስኪሉ ድረስ አድሮስ ኪውሉ ድረስ እዚህ መኖሪያቸው መሆናቸውን ራሱ ማመን አልቻሉም። በእድሜያቸው ማምሻ አቅም ከርቷቸው ከጎዳና በመውደቃቸው ከቦታ ቦታ ሲዘዋወሩ ጧሪ አጥተው በብዙ ችግሮች ውስጥ መኖራቸውን የሚያወሱት በአናሲሞስ የአረጋውያንና ህፃናት መርጃ ማዕከል የሚገኙ አረጋውያን እየተደረገላቸው ስላለው እንክብካቤና እርዳታ አመስግነዋል። ውስተ ልጄ ተቸግሬ ነበር። ኪዳነ ምህረት ሜዳ አመት ተሶስት ወር ተቀመጥኩ። ተቸግሬ ብዙ አመት ሶስት አመት ለፍቼ ተቸግሬ ነበር። አሁን በዚህ ሰዓት ተጠር ተሳሳ 24 ጀምሮ በጣም በጎ ነገር እያየሁ ነው። ከሰማይ የተሰጠ ልጅ አግኝቼ ደስ እያለኝ ነው ያለሁት። እግዚአብሔር ይመስገን። አናሲሞስ የአረጋውያንና የህፃናት መርጃ ማዕከል ባለራእይ የሆኑት አቶ አደም አብዱል ቃዲር አሊያም ቢቦ አቅም በፈቀደው ልክ የማዕከሉን የቅበላ መጠን እያሳደጉ እንደሚሄዱ ገልጸዋል። ሊሚት የለውም። እግዚአብሔር ባሰፋኝ መጠን፣ እግዚአብሔር በረዳኝ መጠን፣ እግዚአብሔር በሰጠኝ መጠን አረጋውያን ጧሪ ቀባሪ ያጡ አረጋውያንን የዘመን ባላደራ የነበሩ አሁን በሰው እጅ የወደቁትን እኛም ደግሞ በራሳችን እግዚአብሔር በሰጠን ጸጋ ልንንከባከባቸው ልረዳቸው ዝግጁ ነን። እንደ አደም አብዱል ቃዲር ያሉ በበጎ ስራ ላይ የተሰማሩ ግለሰቦችና ግብረሰናይ ተቋማት በከተማችን ሊበራከቱ ይገባል ያሉት የወላይታ ሶዶ ከተማ ከንቲባ አቶ ጀገና አይዛ የከተማ አስተዳደሩ የሚያስፈልገውን ድጋፍ ሁሉ እንደሚያደርግ ገልጸዋል። እንደ ከተማ አስተዳደር በአስፈላጊ ነገር ሁሉ ከወንድማችን ጎን እኛም ለመቆም አብረን ለመስራት ዝግጁ መሆናችን የወላይታ ዞን ሰራተኞችና ማህበራዊ ጉዳይ መምሪያ ኃላፊ ተወካይ ወይዘሮ መታሰቢያ ለማ በበኩላቸው የተለያዩ ፕሮጀክቶችን በመቅረጽ ማዕከሉን መደገፍ ከመምሪያው የሚጠበቅ በመሆኑ የማዕከሉ አሰራር በመመሪያ የተደገፈና ሰብአዊነት የተሞላው እንዲሆን የክትትል ስራ በቀጣይ ይሰራል ብለዋል። ትሬኒንግ በመስጠት ሁልጊዜ መጥቶ በመጎብኘት በመደገፍ አስፈላጊውን ነገር ሁሉ ድጋፍ እናደርጋለን። ባለሀብቶችም እንደው አይናቸውን ገልጸው እንደዚህ አይነት ነገር ቢያዩ በቃ ብዙ ነገር አካበትን በላን አለፍን፣ ታሪካችን በዚህ እንዳያበቃ ምን ሰርቷል ኬሌ የሚለውን ታሪክ ሰርቶ ማለፍ በቃ በጎ ስራ የህሊና ስንቅና በፈጣሪም ዘንድ የሚያስመሰግን ተግባር በመሆኑ ሁሉም የበረከቱ ተካፋይ ይሆን ዘንድ በአካባቢው የሚገኙ የግል ባለሀብቶችና ግብረሰናይ ድርጅቶች በመሰል በጎ ተግባራት ላይ እንዲሳተፉ ጥሪ አቅርበዋል። በወላይታ ዞን ሁምቦ ወረዳ መንግስት ባመቻቸላቸው በተለያዩ የስራ መስኮች የተሰማሩ ወጣቶች ውጤታማ መሆናቸውን ተናገሩ። በግብርና ዘርፍ የታየው ስኬት የበለጠ ፍሬ እንዲያፈራ የግብርና ግብዓት አቅርቦት እንዲመቻችላቸው ጠይቀዋል። በወረዳው የወጣቶችን ሁለንተናዊ ተጠቃሚነት ለማረጋገጥ ታቅዶ በትኩረት እየተሰራ ነው የሚለው ደግሞ የወረዳው አስተዳደር ነው። ዘገባው የፍሬው ተስፋዬ ነው። የሚቀርበው ደግሞ በተመስገን ተስፋዬ ነው።
بتلی ایو یسرام از کشت سمارت و مسرات ملوت ایچالالی میلوت به خونبورده یاندک انه چاچوتر باتالیت سمار رود داتوچ بسراو او تیتا ما مهونات چون ینگه تسفان نا ارکاتا باندک انه چاچوت مابر تر راشتو یمیسر رود داتوچ تنگروال سمانیه فرسنت بت اینا انستاتی نات اینا زرف یه تمارون نا هایا فرسنت به اکاونتنگ یه تمارو اسرام میسو هنن تدراجی تنال یا امیرو ارکاتا اگن تنال ترف ماله کترف دمو یه بلت ایام روز کات آگین تنال و دست دستشی سوز متونه یه گبام این کس گبام بالا دمو به میمت او سناز گبام لیرا دمو تج اماری سناز گبام لمبلن نیاسف نو یا ترفون بلتن و دبیت کمین گبا لیلا دمو تج اماری سرتن این لوت علم نو بورداو کاندشی بلای و تاتوچن منگست به قامی نا بگیزای سراد دلمسک به ماس سمارت نب به من نب نا فیل به ماموکت مهابرت راشتو یه سر رویال لوتم تا کامی مخونات چونگل سوال هنین فیل ارباط اسی نکاهید بی سوستور بی سوستور فیل سی گبایو سوادید قطعا به وددو گزه بمشد ترپن با مگینیت ترپون دگمو که ابالوگار با مکافافل از کم تکمانال مسکر مکافی کردن آن بتم سراو بتم دسیلا مار کردن هیا کافی کیلو مار اندزور تکردن آگین تدار به مابرت راشتو یه سر رویال لوت آتوچ لسراتشو انکفاتی هنو یه بوتات بتن نا من نون دیهم تیاش چگروچ اندیکر رفول لاتشو تایکاوا آن یالو چگ بدرور بارا زرف ورها ماست با کدیت بدم اصلی چی ورها ماست با کدیت آله و آتوم کسره اندیگلند که زی زرف سیلچیت اندنور یاد درگه بیاله هنده تسلاله منگست بزی و کل است اوتو بعد درگلند مثلا اگر بود تو زندی آله چگر بیکر رفیلی میملون هدر آله لاش ولی گلو ایمانو گوچو گوچو که زی با فیت منو آگینتن تا تکمانال آهن دگمو واقعو بدم یه چم مرانو سلزی فیل گستن یمنو آگاسی چمر ترفوز کتنیانو کمین گزاو منگدون اند تامچا چولن انفلگالد اوگیا گیگسیکو بهتام کوی تیسی بیتو بیان سفر برو بسرالله سفر گند سرام علت نه لیرا دمو لیرا مرتی اون ساسونو لیرا بومان سند چمر بیتو اندگنا بسرالله نارف نه اند همبوردا یسرات و تاتوچن کوترلمک انس بتسر راوسرا لبرکات تا و تاتوچ گیزیاوی نه قامی یسرا دل تفتر لاتچو بر با تزرف تسمارتو یسر رولا لوتم دگافیت رگم خونو نگلس اوت یزرفو حلافیوچ کزیم بلای و تیتامان دیهونو بتکورتن سرال لمبلوان اندی شدی بچانو هلو اندی شد داله کلای بکول اینکو بیتن سنتراله بیرو چاله تچ اماری شدی فلیگان اسو بینیا به مایبرون مجمره اینیا به دیگاه ملک از جمرنان مایبرو کراسا چو آگن تو که تایر این یاس پاپو اندیرو یه مادرک سرا این سرالن بینیا بکن بلیلا بکن دمو این دیگاه فیاد رگه اکال سیمتا تچ اماری پروژیکت کرسن تچ اماری شدوش اندی سرو یه مادرک سرا این سرال که دکتر آنزارم کمانو آنزارم لینیا دیگاه بید درگه ملو نگر هینین اصابن تیاکن وزدن بکربت نسون یه دگفن چگروچون لیتن کنسو گرتوائیتن لنسو یه میاس فلگو مدیانیتن اقربن نسون هینین چگر که لودفیت الله که کن وقت اتام ان دونون لمادرگ زگجونن یه وقت آتوچن اکونومی ایت تکامی نت به مار رگت وقت آتوچ کراسات چالفو اگریتون یه میتک موندی هنو که مادرگا کویا بتکرتیت سرانو بازیوم نشا لما برات سرا انکفاتی میهنو چگرو چل مکرف ی سرال لم تبلو کوش و دامالای یه منو ماکن ابری ماشین تکلا وردی یال کنایلو چراسا وقتو با گشی وردی تفسمو آم تکلا که تایسامین تلای جمرات سر زی این نزدیک داوچن بیانس تکلای اسکمیارک درس یه تلی ایو ماورات آلو یه به من نولا یه تراژو ماورات آلو به هیبرس را بکول یه تراژو سوچ آلو این نزدی سوچن چگروش کالو ور نسوا کربن که تای کار سادر تیا که من نشاد دگن یه من فتو گودایس لونه من آلمان زلاک ایونه مفته من آلمان نزدی من نو ما کنایبریا ماشین تکلاسیکاید مولو اولو لوردا بیچاره اون لذونم چمر تلک وقت ایت ینورال بیه نماسو. انسات حاکم اسکه انسات ربات درس جلو وقت آتوش زندرو ادرایتن و دست راست قبیتن که سدست شیوالای چه چوتن این میاسات دگو انترپرایزوش ما برات هلو. بته چمری که زت اناس سدست بله عبالاتی هلو بات آونه من دکن چه چوتن میاسات دگو ما براتن فترانه.
بغ مان فيل ما موكت لاي بوسوانچ لاي سفي سراون سارتنال يلا قبل لاي وطاطوچن ادريتن بغ ما موكت لاي اسمارتن بدر ستن اهم ود سرا جبتو يالوبت هنيتا نه يالو بورداو بكلو مسك تسمارتو يسرو يالو وطاطوچن بمدغف يميانسوتن تياقي ودياو بمفتات يوطاطوچن تتقامينت مارغاغتن دميچال تتقموال በመጨረሻም የዜጎችን ማህበራዊ ዋስትና ለማረጋጋት የተቀናጀ ጥረት እንደሚደረግ የማከላው ኢትዮጵያ ክልል ምክትል ርዕሰ መስተዳድርና የክልሉ ማህበራዊ ክላስተር አስተባባሪ አቶ አንተነ ፈቃዱ አስተዋቁ። በክልሉ በተለይ ገወጥ የሰዎች ዝውውርና የጻናት ጉልበት ብዝበዛ አሳሳቢ ደረጃ ላይ ስለመድረሱ ነው ያወሱት። የክልሉ የሰራተኛና ማህበራዊ ጉዳይ ቢሮ በበኩሉ በክልሉ ማህበራዊ ዋስትናን ለማረጋጋት እንዲሁም ያሰሪና ሰራተኛ ጉዳይ አስተዳደር ስርዓትን ለማጎልበትና የማህበራዊ ጥበቃ ስርዓት ለመዘርጋት እየተሰራ ነው ብሏል። የኢትዮጵያ ዜና አገልግሎት ላደረሰን ዘገባ ቤተልሔም አብርሃም። የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ የ2016 በጀት አመት የ6 ወራት እቅድ አፈጻጸም ግምገማና የንቅናቄ መድረክ በሐላባ ቁሊቶ ከተማ ሲያካሂድ ምክትል ርዕሰ መስተዳድሩ አቶ አንተነ እንዳሉት በልጽግና እውን የሚሆነበት የዜጎችን ማህበራዊ ዋስትና በየደረጃው ማረጋጋት ሲቻል ነው። በተለይ አንዱ የድገት መስፈርት ምቹ የኑሮ አከባቢ መፍጠር መሆኑን አመላክተው በዚህ ረገድ ሰው ተኮር ስራዎችን በማቀድ ለተግባራዊነቱ መረባረብ ይገባል ብለዋል። ቢሮው ህፃናት፣ ሴቶች አረጋውያንና አካል ጉዳተኞች የተሻለ ህይወት እንዲመሩ እያደረገ ያለው ጥረት እንዲጎለብት አስገንዝበዋል። በክልሉ የዜጎችን ማህበራዊ ዋስትና ለማረጋጋት እየተደረገ ያለውን ቅስቀሳ እንዲሳካ ባለድርሻ አካላት የተቀናጀ ጥረት እንዲያደርጉና ተሳትፏቸውን እንዲያሳድጉ አቶ አንተነ አሳስበዋል። ወደ ብልጽግናችን ለመሸጋገር የማህበራዊ ዋስትናን ማረጋጋት እጅግ በጣም ወሳኝ ነው። ስለዚህ ይበልጥ ወደ ሰው የተጠጉ ወደ ዜጎች የተጠጉ ስራዎችን ምንሰራበት ሴክተር ስለሆነ እዚህ ሴክተር ላይ ሴክተሩ በራሱ የሚሰራውንም በቅንጅት ከሌሎች ተቋማት ጋር የሚሰራውንም ነገር ተቀናጅተን ተጋግዘን መስራት አስፈላጊ ነው የሚሆነው። በክልሉ ማህበራዊ ችግሮች እየጨመሩ መምጣታቸውን አመልክተው በተለይ ህገወጥ የሰዎች ዝውውርና የህፃናት ጉልበት ብዝበዛ አሳሳቢ ደረጃ ላይ ደርሷል ብለዋል። ከዚህ ጋር በተያያዘ ህገወጥ የሰዎችን ዝውውርን በመከላከልና ለአሰሪና ሰራተኛ ግንኙነት ምቹ ሁኔታ ለመፍጠር ጥረት እንደሚደረግ አስታውቀዋል። ከህፃናት የጉልበት ብዝበዛ መከላከል አንዱ ትኩረት አድርገን የምንሰራበት ነው። ሌላኛው የህገወጥ ሰዎች ዝውውርን መከላከልና ህጋዊ በሆነ መንገድ ሰዎች በአገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ሄዶ መስራት እንዲችሉ ህጋዊ ስርዓት እንዲከተሉ ማድረግ እጅግ በጣም አስፈላጊ ነው። ያሰሪና ሰራተኛ ግንኙነት በእነኚህ ኢንዱስትሪዎች በማኑፋክቸሪንግም ይሁን በአገልግሎት ዘርፍም ያሰሪና ሰራተኛ የስራ ግንኙነት ምቹ እንዲሆን ሰራተኞችን በማይጎዳ መልኩ እንዲሆን ማድረግ ከሁላችንም የሚጠበቅ ኃላፊነት ነው። የክልሉ ሰራተኞችና ማህበራዊ ጉዳይ ቢሮ ኃላፊ አቶ ሎምባደምሴ በበኩላቸው በክልሉ ማህበራዊ ዋስትና ለማረጋጋት ያሰሪና ሰራተኛ ጉዳይ አስተዳደር ስርዓትን ለማጎልበትና የማህበራዊ ጥበቃ ስርዓት ለመዘርጋት እየተሰራ መሆኑን ገልጸዋል። በተለይ ለማህበራዊ ችግር የተጋለጡ ዜጎችን ደረጃ በደረጃ ለመታደግ በልማትና በዲሞክራሲ ስርዓት ግንባታ የዜጎችን ተሳትፎና ተጠቃሚነት ለማረጋጋት ጥረት እየተደረገ ነው ብለዋል። ለማህበራዊ ችግር የተጋለጡና በችግር ውስጥ ያሉ ዜጎች ማህበራዊና ኢኮኖሚያዊ ችግሮች ደረጃ በደረጃ በመቅረፍ በልማትና በዲሞክራሲ ስርዓት ግንባታ ያለውን ተሳትፎና ተጠቃሚነት ለማሳደግ ያለሰለሰ ጥረት እያደረገ ይገኛል። በዚሁም ልክ ህገወጥ የሰዎች ዝውውርና የድንበር ማሻገር ወንጀልን በመከላከል አንጻር ብርቱ ርብርብ እያደረገ ቢገኝም የማህበረሰቡ ተሳትፎ ጉልህ ሚና እንዳለም እጅጉን ይረዳል። ቢሮ በግሉ ክፍለ ኢኮኖሚ የማህበራዊ ዋስትና ሽፋንን ተደራሽ ለማድረግ የባለ ብዙ ዘርፍ ጉዳዮችን በቅንጅት ለማጎልበትና የሴክተሩን የማስፈጸም አቅም ለማሳደግ እየሰራ መሆኑን አቶ ሉምባ ገልጸዋል። በህገወጥ መንገድ ከሀገር ወጥተው የነበሩ 1500 ሰዎች ከአጋር ድርጅቶች ጋር በመቀናጀት ድጋፍ በማድረግ ወደ አካባቢያቸው መመለሳቸውን አስታውቀዋል። ከመመለከታቸው ባለድርሻ አካላትና ከተለያዩ ከፍተኛ የመንግስት አካላት ጋር መክሮ ለሴክተሩ ትልቅ ግብአት ለማግኘት ሲባል በእነዚህ አንኳር ጉዳዮች ላይ ይመክራል። በአደረጃጀት ለውጥ ምክንያት ቢሮውን ለማደራጀት የተለያዩ ተግዳሮቶች በተለይም የሎጂስቲክ ውስንነት ቢያጋጥሙንም የሰው ኃይሉን አቀናጅቶ ለመምራት
አማራር የወሰደው ቁርጠኝነት የሚያስመዝግን ሆኖም አግኝተናል። ዘገባው የኢትዮጵያ ዜና አገልግሎት ነው።